ኢትዮጵያ ላይ ግልጽ አደጋ በቅርብ የሚታይ አደጋ እስካልመጣ ድረስ ከማንም ኃይል ጋር ውጊያ ግጭት አንፈልግም። በሰላም በትብብር መልማት ማደግ እንፈልጋለን። ሰላም እናስቀድማለን። ለሰላም የሚከፈል ክፍያ ማንኛውም ነገር እንከፍላለን። ማደግ ስለምንፈልግ ሰላም መፈለጋችን ክብራችን፣ ሰላም መፈለጋችን ህልውናችን የሚነካ ከሆነ ግን ተገደን ሰላምን ለማምጣት የምንገባባቸው ግጭቶች ይኖራሉ። ግልጽ ሆኖ በውይይት ላይ የተመሰረተ ተኩስ አቁም እናድርግ ነው። ኮንዲሽንስ ፎር ኔጎሽየትድ ሲዝፋየር ነው የሚለው። ከተደበደበ ኃይል ከወጣ በኋላ ተገደ ከወጣ በኋላ ተኩስ አቁም ያለው ማለት አይደለም። የለቀቀው ቦታ በሰላም እንደለቀቀው፣ የተነጠቀውን ቴሪቶሪ በሰላም እንደነጠቀው አድርጎ ሌላም ሰው መጭበረው ነው ይፈልገው። ስለዚህ እንደዚህ አይነት መጭበረው አንፈልግም። ግን ይህን ተቀብሎ ወደ ውይይት ለመምጣት ፈቃደኛ እስከሆነ ድረስ ችግር የለብንም ነው እያለ ያለ አሁን። ሰባት ቅድመ ሁኔታዎች አቅርባችኋል። እስካሁን ድረስ ከኢትዮጵያ መንግስት ባቀረባችኋቸው ቅድመ ሁኔታዎች ላይ ምላሽ አግኝታችኋል ወይ? ምንም ነገር የለም። ኢትዮጵያ መንግስት ጋር እስካሁን የምንነጋገረው በጠመንጃ ብቻ ነው። የተኩስ አቁም ስምምነት በጠመንጃ ትነጋገራችን። ቅድመ ሁኔታዎቹ ምላሽ ካላገኙ ቀጣዩ ሁኔታ ምንድን ነው የሚሆነው? ያው እነዚህ ምላሽ እስካገኙ ድረስ ውጊያ እንቀጥላለን ማለት ነው። ቅድመ ሁኔታው ላይ ህገ መንግስቱ እንዲከበር ጥያቄ አቅርባችኋል። በአንጻሩ ደግሞ የፌዴራል መንግስቱ፣ መከላከያው፣ የስለላ መስሪያ ቤቱ የፌዴራል ፖሊስ አባላት ወደ ትግራይ እንዲገቡ አይፈቀድላቸውም ይላል በግልጽ። በአንድ በኩል ትግራይ የፌዴራል መንግስቱ አካል እንደመሆኗ ሊጠበቅላት ይገባል ለምትሉትን ጥያቄ ታቀርባላችሁ፣ በሌላ በኩል ደግሞ የፌዴራል መንግስቱን ስልጣን ትከለክላላችሁ። አይጣረስም ወይ ሁለቱ? አቶ ጌታቸው፣ አይጣረስም። የፌዴራል መንግስቱ መስከረም 25 ስልጣን አውቋል ብለን እናምናለን። ግለሰብ የሚመራው ወንጀለኛ ተቋም ጦርነት አድርጓል ብለን እናምናለን። በኢትዮጵያ መከላከያ ሰራዊት ስም ጦርነቱን ስላደረገ ህጋዊ አያደርገውም። ስለዚህ እያልን ያለ ነው ቀጣይ ግንኙነቶቻችን መደረግ ካለባቸው ህገ መንግስቱ መሰረት አድርገው ነው ነው ከዛም በምንሳት ነው። ከአንደኛው ኮንዲሽን እኮ መስከረም 25 በኋላ የወጡ ህጎች እንደ ሌሉ ይቆጠሩ የሚል ነው ያቀረብ ነው ሀሳብ አለ። ስለዚህ ይህ አሁን ይህ ወንጀል የፈጸመውን መንግስት ነኝ የሚለውን አካል እንደ መንግስትም አንቀበሉም፣ ድሮም አንቀበሉም፣ አሁንም አንቀበሉም። ስለዚህ ህገ መንግስቱ መሰረት ይሆን ስንል ህገ መንግስቱን ጥሶ የተንቀሳቀሰ ወገን የጣሰውን ነገር መልሶ ውጦ እንወያይ ነው እያልን ያለ ነው እንጂ መንግስትም ሆኖ ይሄ ህገወጥ ተቋም ህገወጥ የሽፍቶች ስብስብ መንግስትም ሆኖ እኛ ጋር መደራደር አለበት የሚል ነገር አለ። የሚጋጭ ነገር የለውም ማለት ነው። በእነዚህ ቅድመ ሁኔታዎች ላይ ለመደራደር ፈቃደኞች ናችሁ? ኦፍኮርስ ግልጽ ሆነ ነው። በውይይት ላይ የተመሰረተ ተኩስ አቁም እናድርግ ነው። ኮንዲሽንስ ፎር ኔጎሽየትድ ሲዝፋየር ነው የሚለው። ከተደበደበ በኃይል ከወጣ በኋላ ተገደ ከወጣ በኋላ ተኩስ አቁም ያለው ማለት አይደለም። ይሄ መንግስት ነኝ የሚለው ወገን አብዛኛዎቹን ክፍለ ጦሮችን በሙሉ አጥቷል። ተዋግተው ጨርሰናቸዋል። ይህን ካለ በኋላ ማድረግ የሚፈልገው ምንድን ነው ለስትል የለቀቀው ቦታ በሰላም እንደለቀቀው፣ የተነጠቀውን ቴሪቶሪ በሰላም እንደነጠቀው አድርጎ ሌላውን ሰው ማጭበረው ነው የሚፈልገው። ስለዚህ እንደዚህ አይነት ማጭበረው አንፈልግም። ግን ይህን ተቀብሎ ወደ ውይይት ለመምጣት ፈቃደኛ እስከሆነ ድረስ ችግር የለብንም ነው እያለ ያለ አሁን። ፈቃደኛውን ይወጣል አይመጣም የራሱ ጉዳይ ነው የሚሆነው። መብራት አጥፍተ ዛግሩ ስልክ አጥፍተ የህዝብ እንቅስቃሴ ሆስቴጅ ዘ ማገቻ አድርገህ ስለ ሰላም ማውራት እንዴት ይቻላል? ኖር አይደለም እንዴ? ትግራይ የፌዴሬሽኑ አካል ነች። የኢትዮጵያ ፌዴሬሽን የሚባለው አካል ነች። ትግራይ የሚወስነው ውሳኔ ኋላ ምን ያው ነው የሚሆነው። ግን አሁን እስካሁን ባለኝ መረጃ በእኔ እምነት ትግራይ የፌዴሬሽኑ አካል ነች። የፌዴሬሽኑ አካል የሆነችን ክልል በኃይል አስከብራለሁ፣ ህግ አስከብራለሁ ብሎ የተንቀሳቀሰ ቡድን በኃይል ተቀጥቅጦ ከወጣ በኋላ መብራት አጥፍቶ፣ ስልክ አጥፍቶ፣ ሁሉም ነገር አጥፍቶ አይ ተኩስ አቁም ያለው ቢልህ ልጆች መግደል ነው ያቆመ። አሁንም ያቆመ አይመስለኝም። አውሮፕላን ካገኘ ልጆች መግደል የሚቀጥል ይመስለኛል። አስገድደን ስላስወጣ ነው ይሄ ኃይል ተመልሶ ተኩስ አቁም ያለው ቢለኝ ተኩስ እንዲያቆም አስገድጆ አቁመ። እዚህ አካባቢ ተኩስ በዛው እየተኮሰ ነው። ያው ግን የተኮሰበት ቦታ ድረስ ሄደን እናስቆመዋለን ነው እያለ ያለ ነው። ስለዚህ ይቁም ከተባለ ሌላው ሰው የሚል ከሆነ ማቆም ካለብን መባል ያለባቸው ነገሮች እነዚህ ናቸው። ይህን ካረገ እናቆማለን ነው እያልን ያለ ነው። ካልሆነ መብራት በኃይል እናስቀጥላለን፣ ስልክ በኃይል እናስቀጥላለን። ልክ የእህቶቻችን መደፈር በኃይል ለጊዜው እንዳስቆም ነው ሙሉ በሆኑ እስኪቆም ድረስ እንቀጥላለን። ያን ለማድረግ ኬንያ መሄድ ያለብን አይመስለኝም። ያን ለማድረግ ደሴን መያዝ ያለብን አይመስለኝም። መያዝ ካለብን ግን ይዛለን ማለት ነው። ከትግራይ መንግስት የተሰጠ በተባለው መግለጫ ህዝባዊ ወያኔ ሓርነት ትግራይ
ከኢትዮጵያ መንግስት ጋር የተኩስ አቁም ስምምነት ለማድረግ ሰባት ቅድመ ሁኔታዎችን አስቀምጧል። ከቅድመ ሁኔታዎች መካከል አንዱ የአማራ ክልል ልዩ ኃይል አሁን ከያዛቸው አካባቢዎች ወጥቶ ጦርነቱ ከመጀመሩ በፊት ወደ ነበረበት ቦታ ይመለስ የሚል ነው። ይህን ቅድመ ሁኔታ በተመለከተ አስተያየታቸውን የሰጡን በአዲስ አበባ ዩኒቨርሲቲ የፌደራሊዝምና ሰብአዊ መብት ረዳት ፕሮፌሰር ዶክተር ሲሳይ መንግስቴ ቅድመ ሁኔታው የማይተገበር ነው ይላሉ። የኢትዮጵያ መንግስት የተኩስ አቁም እርምጃ የወሰደው የደህንነት ስማማን በማስማማን በሚል ስሌት አይደለም። ለትግራይ ህዝብና አጠቃላይም ለኢትዮጵያ የወደፊት ዕጣ ፈንታ ሰላምና ደህንነት ይጠቅማን ያለውን ውሳኔ ወስኗል። በተነግ በኩል ዝም ብለው ተቀበሉ ላለመባል ቅድመ ሁኔታ አስቀምጠዋል። ከቅድመ ሁኔታዎቹ አንዱ የአማራ ኃይሎች ከያዙት የወልቃይትና ራያ ጠለምት ማለታቸው ነው፣ ይልቀቁ ነው። የአማራ ክልል መንግስትና በአጠቃላይም የአማራ ህዝብ የማይፈልገው ሊደራደርበትም የማይችል ይሄ ለውይይትም የማይቀርብ ነው። በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር አቶ ቻላቸው ታረቀኝ የዶክተር ሲሳይን ሐሳብ ይጋራሉ። ወልቃይት ጠገዴ እነዚህ የአማራ ርስቶች ናቸው። ርስትነታቸውም በጣም ብዙ ጸሐፊዎችን ማየት እንችላለን። በአጭሩ ከ1683 ዓመት በላይ የአማራ ግዛቶች ናቸው። እንግዲህ ታሪካዊ ሰነዶች እንደሚያስረዱት ማለት ነው። እነዚህ ቦታዎች ትግራይ ሆነው የተዳደሩበት ታሪክ ቢኖር ከ1983 እስከ ጦርነቱ እስከተጀመረ ድረስ ብቻ አማራ ርስቶችን ለቆ ይወጣል የሚል ግምትም የለኝ። ለቅድመ ሁኔታ መቀመጡ እንደማይሆን እያወቁት ግን ጦርነቱን ሆነልን ድረስ እንቀጥላለን ለማለት የወሰኑ ነው የሚመስል። ሌላኛው ቅድመ ሁኔታ አሁን ስልጣን ላይ ያሉት የኢትዮጵያና የኤርትራ መሪዎች በጥፋታቸው ልክ በዓለም አቀፉ የወንጀለኞች ፍርድ ቤት ከቀረቡ መሆኑን ያትታል። ዶክተር ሲሳይ ይህ አስቂ ነው ሲሉ አስተያየታቸውን ይጀምራሉ። ይሄ ማስረ አንዱ አስቂኝ ገጽታ ነው። እየተሸነፉም እንዳሸነፉ አድርገው የሚያው እየተሳደዱ እነሱ ግን ያሳደዱ መስሏቸው ኢትዮጵያን አክል ሀገር የሚመራ መሪ ወደ ፍርድ ቤት ካልቀረበ የሚለው መከራከሪያ በጣም አንዱ አስቂ ነው። ለፍርድ ይቅረብ ብለው የኢሳያስን ማሰብ ራሳቸውን እያታለሉ ለመኖር ካላሰቡ በስተቀር ይሄ ተግባራዊ የሚሆን አይደለም፣ ፍጹም የሚታሰብም አይደለም። እንደ አቶ ቻላቸው ታረቀኝ ጉዳዩ የማይሳካ እንደሆነ ጠቁመው ፍርድ ቤት መሄድ ካለበትስ ማን ነው መሄድ ያለበት ሲሉ ይጠይቃሉ። ዓለም አቀፍ ፍርድ ቤት መሄድ ካለበት ህወሓት ነው መሄድ ያለበት ወይስ ደግሞ የኢትዮጵያ መንግስት ነው የሚመሩት ጠቅላይ ሚኒስትር አብይና ፕሬዚዳንት ኢሳያስ ናቸው መሄድ ያለባቸው የሚለው መጀመሪያ ወንጀለኛው ማን ነው በትክክል ነው ጥያቄ። የዓለም አቀፍ ፍርድ ቤቶች የአንድም ቡድን ወገን የሚያደምጥ አይመስለኝ። በትክክል በተጠና መሰረት ላይ ነገሮችን አይተው የሚጠይቁ ነው የሚመስለኝ እንጂ የአንድን ቡድን ሀሳብ አድምጠው እንደ አይነት ውሳኔ የሚደርስ አይመስለኝም። እና በነገራችን ላይ የማይሆን ነገር መጠየቅ ለአለመስማማት የሚደረግ ፍላጎት ነው። ህወሓት የመደራደር ፍላጎት የሌለው ስለመሆኑ የማይተገበር ቅድመ ሁኔታ ማቅረቡ አንዱ ማሳያ እንደሆነ አቶ ቻላቸው አብራርተዋል። ህወሓት ጋር መደራደር ባጭ እና መስማማት ኢትዮጵያ እንድትፈርስ መወሰን ኢትዮጵያ የምትኖረው እኔና የኔ ትውልድ እየተቀባበለ ኢትዮጵያ የምትባለው ሀገር ከገዛት ነው። ከዛ ወዲህ ግን እኔ ኢትዮጵያ ማልገዛት ከሆነ ኢትዮጵያ የምትባል ሀገር መኖር የለባትም ሚል ቡድን ስለሆነ እንደው ለተኩስ አቁም አሁን ራሱ መንግስት ትንሽ ብለ ተኩስ ባቁም ቢቀበለው ህወሓት ማዕከላዊ መንግስት ካልገባ ድረስ የሚያርፍ ቡድን አይደለም። አጠቃላይ ስብስቡም ባህሪውም እድገቱም የሰብአዊ እርዳታና መሰረታዊ አገልግሎት ተቋማት ስራ መጀመር እንዳለባቸው የጠቆሙት ምሁራኑ ለስራው የሚመደቡ ባለሙያዎች ደህንነት ግን ሌላ ፈተና እንደሆነ አመልክተዋል። እነዚህ ህዝቦች መሰቃየት የለባቸውም፣ የችግር ሰለባ መሆን የለባቸውም። በሌላ በኩል ግን ደግሞ መንግስት እነዚህን አቅርቦቶች፣ አገልግሎቶች ሊያቀርብ ሲል በምን ዋስትና ሳሌ መብራት ኃይል ለመዘርጋት ወይም ቴሌኮሙኒኬሽን መሀንዲሶች እኮ ተገለዋል። ገና የሄዱ መሀንዲሶች እንደገደሉ መንግስት እየገለጸ ነው። አገልግሎቶቹ እንዲጀምሩ፣ አገልግሎቶቹ እንዲስፋፉ፣ የፈረሱት እንዲገነቡ፣ እንዲመለሱ፣ የተቆራረጡት እንዲከተሉ መደረግ አለበት። የአማራ ሚዲያ ኮርፖሬሽን የክልሉን ርዕሰ መስተዳድር አገኘው ተሻገርን ጠቅሶ እንደዘገበው የወልቃይት የጠገዴ የጠለምትና የራያ አማራነት የተረጋገጠና የተዘጋ ፋይል ነው። የአማራ ብሔራዊ ንቅናቄ የምርጫ ሂደቱን በመገምገም የታላቁ ህዳሴ ግድብን በማጠናቀቅ የተፈጥሮ ጸጋን ተጠቅሞ የመልማት መብት ላይ የተጋረጡ ችግሮችን በመገንዘብ እየደረሰ ያለው የምጣኔ ሀብት ድቀትን ግምት ውስጥ በማስገባት ኢትዮጵያ የተደቀነባትን የህልውና ስጋት ትኩረት በመስጠት አወጣሁት ባለው መግለጫ ህዝብ የነበረውን ጫና ተቋቁሞ ሰጠኝ ባለው የመተማመኛ ድምፅ በቂ ማረጋገጫ አግኝቻለሁ ብሏል። የፓርቲው የህዝብ ግንኙነት ኃላፊ አቶ ጣይር መሐመድ መግለጫውን በንባብ አቅርበዋል። የምርጫ ቦርድ ከተጣለበት ታላቅ ሀገራዊ ኃላፊነት አኳያ ከሰው ከፋይናንስ ከተሞክሮና ከሎጂስቲክ አቅም ውስንነት ቢታይበትም በአጠቃላይ ከቅድመ ምርጫው ጀምሮ አንጻራዊ አዎንታዊነት እንዳሳየ እናምናለን። የመራጩ ድምፅ እንዲከበር ተገቢውን ሰላማዊና ህጋዊ ጥረት እንደሚደረግና
የህዝባችንንም ሀቀኛ ውሳኔ ያለማወላወል እንደሚቀበል ለማሳወቅ ይወዳል። በሌላ በኩል ስድስተኛው ሀገራዊ ምርጫ የሥርዓቱን ወነተኛ ባህሪ በተግባር መፈተንና ማጋለጥ መቻሉን ትልቁ ውጤት ተደርጎ መወሰድ ይችላል። በምርጫው ሂደት የታየው ጎዶሎነትና ክፍተት ከምርጫው ውጤት አኳያ የምንመዝነው ከሆነ የሀገራችን ተጨባጭ ሁኔታና የሐሳብ ብዝሃነት የማያመላክት መሆኑን መናገር ይችላል። አብን እንደ ድርጅት ከምርጫ በመሳተፉ ምን አገኘ ወይም ማሳካ የሚለውን ስንገመግም ተስፋ ሰጭ ነገሮች እንዳሉ መካድ አይቻልም። ከሁሉም በላይ የህዝባችን ወነተኛ ወኪል ስለመሆናችን ህዝባችን የነበሩትን ጫናዎች ተቋቁሞ በሰጠን የመተማመኛ ድምጽ በቂ ማረጋገጫ አግኝተናል። ይህም የመጪው ዘመን ፓርቲ መሆናችንን ይመሰክራል። በሀገር አቀፍ ደረጃ በተሻለ ህዝብን የማስተባበር አቅም እንዳለንና ጠንካራ ተገዳዳሪ የፖለቲካ ኃይል መሆናችንን በማያሻማ ሁኔታ አረጋግጠናል። ከመንግስት ቀጥሎ በኢትዮጵያ ጉልህ ተጽዕኖ ያለኝ ፓርቲ ነኝ ያለው አብን በሂደት ብሔራዊ ውይይትና ድርድር ያስፈልጋል ብሏል። ብሔራዊ ደህንነትን በተመለከተም በመግለጫው ትኩረት ሰጥቶ ዳሶታል። አብን በወቅታዊ የሀገራችን ብሔራዊ ደህንነት ከጊዜ ጊዜ እየከፋና እጅግ አሳሳቢ የሆነ መምጣቱን ይገነዘባል። የውጭ ወራሪዎችና የውስጥ ቦርቧሪዎች ከተቻለ ኢትዮጵያን ለየዘውጉ አምበሎች በታትኖ ከዓለም ካርታ ለማጥፋት ካልሆነ ደግሞ ውስጣዊ አንድነት የሌላት ደካማና ፍላጎታቸውን ያለማንገራገር የምትቀበል አድርገው ለማሽመድመድ እየተረባረቡ ይገኛል። ከዚህ አንጻር የብልጽግና ፓርቲ የሀገሪቱን የዜጎችና የመንግስቱን ሰላምና ደህንነት ጥቅምና ክብር በማስጠበቅ ረገድ ጉልህ ክፍተቶች እየተስተዋሉበት ነው። አብን ማዕከላዊ መንግስትና በየደረጃው ያሉ መንግስታዊ አካላት ሀገሪቱ ከተደቀነባት የህልውና አደጋ ለመታደግ በሚደረገው ርብርብ የራሳቸው ሚና በግልጽ ከመወሰን አንስቶ ሁሉንም ባለድርሻ አካላት ያካተተ የብሔራዊ ደህንነት እርምጃ እንዲወስዱ ጥሪ ያቀርባል። መንግስት ልዩ የደህንነት ስጋት ያለባቸው አካባቢዎች ላይ ትኩረት እንዲያደርግ፣ በተለይም አሸባሪው የትህነግ ቡድን መልሶ በተቆጣጠረው በትግራይ የተማሪዎችና የሲቪል ዜጎች በአጠቃላይም የትግራይን ህዝብ ደህንነት በማስጠበቅ ኃላፊነቱን እንዲወጣ ይጠይቃል። ከተለያዩ የኢትዮጵያ ክፍሎች በትግራይ ክልል በሚገኙ ዩኒቨርሲቲዎች ተመድበው ትምህርታቸውን በመከታተል ላይ የሚገኙ ተማሪዎች ሁኔታ አብንን በእጅጉ ያሳስበዋል። የትግራይ ህዝብ በመካከሉ ለሚገኙ ተማሪ ልጆቹ አስፈላጊውን ጥበቃና ክብካቤ እንዲያደርግ ጥሪ እናደርጋለን። ኢትዮጵያ የተደቀነባትን ጽኑ የብሔራዊ ደህንነት ስጋት ለመመከት የሚጠበቅበትን እንደሚያደርግ ፓርቲው በመግለጫው ጠቅሷል። ጠቅላይ ሚኒስትር አብይ አህመድ በቀጣይ ፓርቲያቸው ካሸነፈ የሌሎች ፓርቲ ሰዎችን በስራ አስፈጻሚ ውስጥ እንደሚያካትቱ በገለጹበት ጉዳይና በምርጫው ያልተሳተፉ በኦሮሚያ ክልል ያሉ የፖለቲካ ፓርቲዎች የሽግግር መንግስት በክልሉ ስለማቋቋማቸው በተናገሩት ጉዳይ ላይ የፓርቲው ምክትል ሊቀመንበር አቶ የሱፍ ኢብራሂም ምላሽ ሰጥተዋል። አሁን ያለንበት ሜዳ ለፉክክር ወይም ለኮምፒቲሽን ብዙ ማመች ያልሆነ ነገር ግን በትብብር በውይይትና በሰለጠነ ድርድር ሁላችንንም ማሻገር ይቻላል የሚል እምነት ስላለን ሀሳቡ ግን ትክክልና ጥሩ ነው ብለን ነው የምንወስደው። መንግስት መመስረት ያለበት በምርጫ ነው። ምርጫው አስቻይ እንኳን የማይሆን ከሆነና ችግሮች በሀገር ደረጃ አሁን እንደምናያቸው ከሆኑ ሀገራችን ያለችበትንም የፖለቲካ የኢኮኖሚና የማህበራዊ አዘቅት ከግምት ውስጥ በማስገባት የሽግግር ጊዜ ተወስዶ ብሔራዊ ውይይትና ድርድር ያስፈልጋል። ጉዳዮቻችን ሽግግር መንግስት በመመስረት የሚፈቱ ናቸው ብለን አናምንም። ምዕራብ ትግራይ የተባለው አማራና ትግራይ ክልሎችን እያፋጠጠ የሚገኘው አካባቢ አንኳር ስምሪት አድርገን እየሰራንበት ያለ አካባቢ ነው ያለው ፓርቲው፣ በማንኛውም ሁኔታ እነዚህ ቀጠናዎች በህወሓት ስር ዳግም የሚሆኑበት ሁኔታ አይኖርም በማለትም ገልጿል። የአፋር ነጻ አውጪ ግንባር፣ የአፋር አብዮታዊ ዲሞክራሲያዊ አንድነት ግንባር አርዱፍ፣ የአፋር ህዝብ ፓርቲ፣ የአፋር ህዝብ ፍትሐዊ ዲሞክራሲያዊ ፓርቲና የአርጎባ ብሔረሰብ ዲሞክራሲያዊ ንቅናቄ በጋራ ባወጡት የጽሁፍ መግለጫ በአፋር ክልል የተካሄደው ምርጫ የምርጫ መስፈርት አያሟላም ብሏል። በአርዱፍ ምክትል ሊቀመንበርና የአፋር የፖለቲካዊ ፓርቲዎች የጋራ ምክር ቤት ዋና ጸሐፊ አቶ መሐመድ አወል ወግሪስ ከቀረበ የጽሁፍ መግለጫ በጥቂቱም፣ የዚህ መግለጫ ዋና ዓላማ በክልሉ የብልጽግና ፓርቲ ቅርንጫፍ ያወጣውን ሀሰተኛ መግለጫ ማስተባበያ መሆኑ ልብ ይለዋል። እኛ በአፋር ክልል የምንንቀሳቀስ የተፎካካሪ ፓርቲ ፖለቲካ ፓርቲዎች በክልላችን ምንም አይነት የምርጫ መስፈርት የሚያሟላ ምርጫ ስላልተደረገ ውጤቱ እንኳን ወደኛ የሚያዳላ ቢሆንም ተቀባይነት እንደሌለውና በክልሉ ድጋሚ ምርጫ መደረግ እንዳለበት ከዚህ ቀደም ባወጣነው የጋራ መግለጫ አረጋግጠናል።
በግልጽና በማይሻማ አቋም መግለጻችን ይታወሳል። አሁንም የኛ አቋም ከዚህ እንዳልተቀየረ ለመግለጽ እንወዳለን። የአፋር ህዝብ ፓርቲ ሊቀመንበር አቶ ሙሳ አደም በመግለጫው ላይ ተከታዩን አክሏል። በቂ መረጃና ማስረጃ አደራጅተን ለሚመለከተው አካል አቀርበናል። ፍትህን ደግሞ ያው እንደምናገኝ ተስፋ እናደርጋለን። ከፍተኛ የማዋከብ መሳሪያ እስከመተኮስ እጩ እስከማሰር እስከመግረፍ እና በጣም ከፍተኛ የሰብአዊ መብት ጥሰቶችን በተቃራኒው ፈጽመዋል እና ይሄ እንግዲህ የኢትዮጵያ ህዝብ እንዲያውቅ ነው። አሁን እኛ ሌላ ምንም አጀንዳ የለንም። መግለጫው በተሰጠበት ወቅት የአፋር ነጻ አውጪ ግንባርና የአርጎባ ብሔረሰብ ዲሞክራሲያዊ ንቅናቄ አልተገኙም። ለምን አልተገኙም? መግለጫው ስነሱን ይወክላል ወይ? ምርጫው ወደኛ ያደላ ቢሆንም የምርጫ መስፈርቱን ስለማያሟላ መደገም አለበት ስትሉ አይጋጭም ወይ ተብሎ ከዲደብሊው ለቀረበ ጥያቄ አቶ ሙሳ አደም ተከታይን ብለዋል። እዚህ ያለን የአፋርስ ፓርቲ አለ፣ የአፋር አብዮታዊ ዲሞክራሲያዊ አንድነት ግንባር አርዱፍ አለ፣ የአፋር ህዝብ ፍትሃዊ ዲሞክራሲያዊ ፓርቲ ደግሞ አለ። ሶስታችን ነው ያለነው። እዚህ የሌሉት ኤኤልኤፍ እና የአርጎባ ብሔረሰብ ዲሞክራሲያዊ ንቅናቄ ናቸው። ስላልደረሱ ነው እዚህ ቦታ ላይ መገኘት ስላልቻሉ ነው እንጂ የእነሱን ስም አትመን እዚህ የምናስቀምጥ እንትን አይደለንም። እዚህ የተባለው ቃል የእነሱ ቃል እንደሆነ ነው ተስማምተን የመጣ ነው ማለት ነው፣ ግልጽ ለማድረግ ያክል። ሌላው ከምርጫው ጋር በተያያዘ እኛ ኤክስፔክት የሚደረግ የምርጫ ውጤት ዞሮ ዞሮ ሊኖር ይችላል፣ ምርጫ አድርገናል የሚል ሀሳብ ያላቸው የክልሉ ብልጽግና ቅርንጫፍ ሰዎች የሚያደርጉት ነገር ሊኖር ይችላል። የፈለገ አይነት ውጤት ቢመጣ ነው ከዚህ ውስጥ ምክንያቱም the whole process ሙሉ ሂደቱ የተበላሸ ተገቢ ያልሆነ ህገወጥ አይነት አካሄድ ስለተሄደበት ተቀባይነት የለውም ነው። እኛ በእኛ ክልል ምርጫ አልተደረገም ነው እያልን ያለ ነው።